የስንቶቹን አገር ናቀና ገፈራት እስከማያልቀው ጦር አስወረራት። ግን እኮ አጽፋውን ላይችል ውርደቱን አዞበት ሳይጠይቅ ተነስቶ ወንድ የሌለ መስሎት የማገናዝብ ነፍሰ በላ ፋሽስት ፕሬዲስ ገለባ አቅም የለሽ ፍጥረት ተሻግሮ ሩጦ ተባሮ ሄደ ሀበሻን ማንችሎት ወኔ የጎበዝ አለቃ ያሳደር ጎረምሳ ያሸብር ነበረ ወጨፎ ሲያገሳ ክተት ሰራዊት ሲል በሰልፍ ሲነሳ እህል ውሃ ሳይቀምስ እራትና ምሳ በሀገሩ እንዳይኖር የታሪክ ጠባሳ በዱር በገደሉ ወርቆ እየተነሳ ጣሊያንን ዘረረው እያረጋ አርኬሳ ተመልሶ አልሄድም ተመልሶ ሄደ ሆኖ ቀረ ሬሳ። አይ ፋሽስት ይገርማል። በደንብ ተቀጣ አከፈ ጀርባውን በ5 ዓመት ጀግና ሲቆርጠው አንገቱን መሬት ላይ ሲጥለው አየር ተዋጊውን በተግባር ሲያሳየው ህዝቡ አንድ መሆኑን እንዴት ይቋቋመው ወጣት የወጣውን በአንድነት ወግኖ የተደራጀውን ሊቋቋም አልቻለም። ቀጠለ ብቻው ያኔ በፊኛው ላይ ገባና ገስግሶ አባቴም ተዋግቷል የጦር ጋሻ ለብሶ ያንተም አባትህ ተዋግቷል ጎፈሬውን ነቅሶ ያንቺን አባትህ ተዋግቷል ግንባሩን ተስግሶ ሌላም ጀግና ነበር ከንፈሮቹን ነቅሶ ጦርነት ሲከፈት ከውጊያው ላይ ደርሶ መንጋ መስሎ ሳለ ነጭ ተንቀስቅሶ ተዳረገው እንጂ ተኩሶ የ5 ዓመት ጀግኖች ከማይለናት ሀገር ዓላማቸው ጽኑ ሁልጊዜ ወታደር የድል ባለቤቶች ጠላት በማባረር ከሀገር ሲገባ ወንድና ምልሽር አሳልፎ የመታ የመስሎ ሚንበር በእምነቱ የጸና መገለጫው ፍቅር የወኔ ባለ ሀብት የጥቁር ሕዝቦች ስር አዎ የጥቁር ሕዝቦች ስር የ5 ዓመት ጀግና መሬቱ ይቅደምህ ትውልድን አስገደድ ቀን ተለቶ አክትፍ ልጄን ፊትን ሳትል ወደ ግንባር ዘምትህ ጫካ ውስጥ እያደርግ እሾህን ተነስር ጣቶችን ወስደው እንቅፋት የመታህ ጠላትን አዳፋ ምሽጉን ደርምስህ እጅግ በጣም ገፋር አሳሳለ ነፍስህ ፈሪ የሚያባባ እንዴት ጥይትህ አገሯን ኢትዮጵያ በደም አስከብረህ ለነፃነት የሞት እንደ ሻማ ቀልጠህ ጣሊያን እንዳይገዛን አሸኑን አርመህ ለተተኪው ትውልድ አፍሪ ደብ ሰራህ። በ5 ዓመት የጦርነት ዘመን የነበሩ ሊቀ መኳሶች ወይም አዝማሪዎች የኢትዮጵያን አርበኞች እንዲህ ሲሉ ማሲንቋቸውን እየከረከሩ አወደሷቸው። ስጋችሁ ሞተ እንጂ እናንተ ሞታችሁ፣ በአጸደ ገነት ላይ ያጣፈች ነፍሳችሁ፣ ለሀገራችሁ ክብር የተዋደቃችሁ የኢትዮጵያ አርበኞች ታላቅ ነው ክብራችሁ። ምድር ይባርካል ውስጣዊ አጽማችሁ፣ በግል በገደሉ አውሬ የበላችሁ፣ መኖር ያሳጣቱ ቤት ሳይቸግራችሁ፣ አገር ስትዋረድ አናይም ብላችሁ ለተተኪ ትውልድ ዳሪያ ሆናችሁ ስጋችሁ በሰለ አድረን አጥንታችሁ ብለው ዘመሩላችሁ። እና እናት ሀገሬ ውድ እናት ሀገሬ የምታሽ ካለ እኔም አለሁ ዛሬ እናንተስ አላችሁ ትክክል ነው። እምዬ ሀገሬ የተፈጥሮ ሽበት ወንዝና ተራራው የመስህብ ሀብትሽ ደብርና ሆራው አያርሽ ተስማሚ የቆላ የደጋው ገጸ ምድርሽ ሰፊ የሰብል ማምረቻው ቅርሶችሽ ማምላኪ ዓለም ያደነቀው ሕዝቦችሽ ታታሪ ከድሮ ጀምሮ ነፃነትሽ ነባር ማንም ያልደፈረው ብሔርሽ ተግባቢ መቻቻል የገባው ምቀኛ ሸበዛ አሻሮ የሚያየው ግን አንቺን አይነካም ኃይልሽ ማዕበል ነው። አሁንም ከ5 ዓመቱ የጦርነት ዘመን ግንባር ላይ ይፋለሙ የነበሩ አርበኞች የጣሊያንን ወራሪ ፋሽስት ረፍርፈው ከጣሉ በኋላ አቅማቸው ብሎ